ይህ የኢትዮ ሜዳ ምርጥ ገጾች ዝግጅት ነው። ዛሬም በኮሎኔል አምሳሉ ገብረዝጊ ገብሩ ከተጻፈው የኤርትራ መዘዝ መጽሐፍ የመረጥንላችሁን ታሪክ እናቀርባለን። የኢሳያስ ልጆች ኤርትራን ለመገንጠል የታገሉት ድርጅቶች የዲሲፕሊን ደንብ የነበራቸው ቢሆንም በአብዛኛው አመራሩን የሚደግፍ በምንም መንገድ የማይነቅፍ የማይተችና የማያወግዝ ነበረ። ከነዚህ ህጎች ውስጥ አንዱ ጋብቻ መመስረት ክልክል ነው፣ የግብረ ስጋ ግንኙነት መፈጸም ክልክል ነበረ፣ ፈጽሞ የተገኘም የሞት ቅጣት ይፈጸምበታል። በኋላ ላይ በ1970ዎቹ አጋማሽ አካባቢ ተፈቀደና በትግል ሜዳ ውስጥ መፋቀርና ልጅ መውለድ ተጀመረ። እነዚህ በትግል ሜዳ የተወለዱ ልጆች ቀያህቲ እምባባ፣ ቀያያ አበቦች በመባል የሚታወቁ ሲሆኑ የሚያድጉት በአንድ አካባቢና ድርጅቱ ባቋቋመው ጣቢያ ውስጥ ነበረ። ልጆቹ ከአባታቸውም ሆነ ከእናታቸው ጋር አይገናኙም። መጠለያ፣ ምግብ፣ ትምህርትና ሌሎች አስፈላጊ ነገሮች የሚሰጣቸው በካምፕ ውስጥ ነው። ቤት ትምህርቲ ሰውራ በተባለ ትምህርት ቤታቸው በዋናነት የሚማሩት ስለ ኤርትራና ስለ ኢትዮጵያ ታሪክ ነው። የኢትዮጵያን ታሪክ፣ የወረራ፣ የጭፍጨፋ፣ ኤርትራን ወራ የያዘች ቅኝ ገዢና ድሃ ሀገር እንደሆነች፣ ኤርትራ ግን ባለ ብዙ ታሪክ ብዙ ቅኝ ገዢዎችን አሸንፋ ያባረረች፣ ግብፅን፣ ሱዳንን፣ ቱርክን፣ ጣሊያንን፣ እንግሊዝንና አሁን ደግሞ የኢትዮጵያ ቅኝ ገዢ ወታደርን ከኤርትራ ለማስወጣት በመታገል ላይ ያለች፣ በሀብት የበለጸገች፣ ብዙ የተማረ የሰው ኃይል ያላት፣ ለወደፊቱ በአፍሪካና በዓለም ውስጥ በፖለቲካና በኢኮኖሚ ከፍተኛ ቦታ የሚሰጣት አገር መሆኗን በስፋት ያስተምራሉ። ልጆቹ ከዚህ ከሚሰጣቸው ትምህርትና ስልጠና ውጪ የሚያዩትም ሆነ የሚሰሙት ነገር የለም። ስለዚህ ይሄንኑ ሙሉ በሙሉ ተቀብለው አእምሯቸው ውስጥ ቀርጸው ያድጋሉ። እነዚህን ሕፃናት በማሳደግ በኩል ያለውን ኃላፊነት ወስደው የሚመሩትና የሚቆጣጠሩት ኢሳያስ አፈወርቂ ናቸው። ከድርጅቱ አመራር ውስጥ እነዚህን ልጆች ማነጋገር የተፈቀደለት ኢሳያስ አፈወርቂ ብቻ ነበሩ፣ ለሌሎቹ ክልክል ነው። ኢሳያስ ይህንን ያደረጉበት ምክንያት በኋላ ሲያድጉ ለግል ጉዳያቸው ማስፈጸሚያ ሊጠቀሙባቸው በመፈለግ ነበረ። ኢሳያስ እነዚህ ልጆች የተለየ ቋንቋ ከትግርኛ ለየት ያለ ተፈልስፎ እንዲማሩ ሞክረው ነበረ። ይሄም የሆነበት ምክንያት ትግርኛን ከኤርትራ ክፍለ ሀገር ቋንቋነት ለማጥፋት በማሰብ ነበረ። ምክንያቱም ትግርኛ ኢትዮጵያ ውስጥ ስለሚነገር ከኢትዮጵያ ጋር ምንም አይነት ግንኙነት የለንም እያሉ ዘላለም የሚለፍፉትን ፕሮፓጋንዳ ተግባራዊ እንዲሆን ለማድረግ ነበረ። ሆኖም ሙከራው አልተሳካም፣ ከሸፈ፣ በዚያውም ቀረ። በዚህ የተነሳ ልጆቹን በአብዛኛው ወደ ዲዳነት ቀየሯቸው። እነዚህ ልጆች ምግባቸውና አስተዳደጋቸው የተለየ ነበረ። በሕዝብ ስም እየተለመነ ከስካንዲኔቪያን አገሮች የሚሰጠው አልሚ ምግብ ለእነዚህ ልጆች ቀለብ ይውላል። የተለየ እንክብካቤና አያያዝ ነበር የሚደረግላቸው። እነዚህ ሕፃናት ሲያድጉ ወታደራዊ ትምህርት ይማራሉ። በተለይም በመሳሪያ፣ በፈንጅ፣ በእጀባ ትምህርትና ስልጠና ይሰጣቸው ነበረ። በአንድ አጋጣሚ እነዚህ ልጆች አግኝቶ አባታችሁ ማን ነው ብሎ ለሚጠይቃቸው ሁሉ መልሳቸው ኢሳያስ አፈወርቂ ነው። እናታችሁ ማነች ቢሏቸው ኤርትራ ነው የሚሉት። ይህ መልስ ካስተዳደጋቸው፣ ከተሰጣቸው ትምህርትና ስልጠና የመነጨ ነው። ይህም የተደረገው ከላይ በጠቀስኩት ምክንያቶች ነበረ። ማንም ታጋይ አቶ ኢሳያስና ኤርትራን በመጥፎ ሲያነሳ በእነዚህ ልጆች ጆሮ ከገባ ታጋዩ ለኢሳያስ ሪፖርት ተደርጎበት እርምጃ ይወሰድበታል። እነሱ ኢሳያስን አባታችን እንደሚሏቸው ሁሉ ኢሳያስም ልጆቼ ነው የሚሏቸው። ይሄም ለኤርትራ ጥቅም እንዲውል ታስቦ የተደረገ ሳይሆን ልጆቹ የኢሳያስ ታማኝ የግል ጠባቂዎች፣ ተቆርቋሪዎች፣
ሰላዮች ነፍሰ ገዳዮች አድርጎ ለመጠቀም በመታሰቡ ነው። ከነዚህ ልጆች በተጨማሪ በህፃንነት እድሜያቸው ከየሰፈሩና ከየመንደሩ እየተሰበሰቡ ወደዚህ ካምፕ ገብቶ የሰለጠኑ ልጆችም በብዛት ነበሩ። ይህ ኃይል ነው እንግዲህ አባቱ ኢሳያስ እናቱ ኤርትራ እንደሆነች ተነግሮትና ተሰብኮ ያደገው። በኢሳያስ ፍልስፍና ከላይ የተገለጸውን ግዳጅና አላማውን ሊያሳኩ ከሚችሉ ዋነኞቹ እነዚህ መሆናቸውን በማመኑ ነው። አቶ ኢሳያስ ከማንም ሰው ጋር ስለ ኤርትራና ኢትዮጵያ ዝምድና ወይም አንድነት ለማውራት የማይፈልጉ ሰው ናቸው። ይህንን ነጥብ አንስቶ ከሳቸው ጋር መነጋገር አይቻልም አይፈቀድም። ሳያስበው ጉዳዩን አንስቶ የተናገረ ሰው ቂም ይያዝበታል፣ ለማንኛውም አደጋ ይተጋለጥም ይሆናል። የኢትዮጵያን ህዝብ በግልጽ አይወቅስም አይሰድብም። ሁልጊዜ መጥፎ ፕሮፖጋንዳውን ለመንዛት የሚሞክረው በኢትዮጵያ አመራር ላይ ነው። ሁሌም አገዛዙ ነው የበደለን ብሎ ይናገራል። ግን ምን አደረገ ተብሎ ቢጠየቅ የሚሰጠው መልስና የሚያቀርበው ማስረጃ አይኖረውም። ካቀረበም ፍሬከር ሲኪ የሆነ ነገር መሆኑ ይታወቃል። ኢሳያስ ከነበሩት የኢትዮጵያ አመራሮች ውስጥ አጼ ኃይለ ሥላሴንም ሆነ ሊቀመንበር መንግስቱ ኃይለ ማርያምን ለብዙ ዓመታት አውግዟቸዋል። የውያኔን መንግስትም ቢሆን ከ1983 አንስቶ የባድመ ጦርነት እስከተቀሰቀሰበት 1990 ዓመተ ምህረት ድረስ ያደንቁ ነበረ። ከዚያ በኋላ ግን ያውም አግዞ መስዋዕትነት ከፍሎ ነጻነት የሰጣቸውን ውያኔንም መስደብና ማውገዝ ጀመሩ። እንግዲህ ሻዕቢያ ውያኔን ከተሳደበ ማን እንደሚያመሰግን ግራ የሚያጋባ ነው። ያለፈው የኢትዮጵያ መንግስት አንድነቱን ለማስጠበቅ ከሻዕቢያ ጋር በሚተናነቅበት ጊዜ ወያኔ ጦር በመላክ ለሻዕቢያ እርዳታ አድርጓል። የትግራይ ልጆች በማይመለከታቸው ጉዳይ ወደ ኤርትራ መሬት ሄደው ጸረ ኢትዮጵያ ለሆነው ሻዕቢያ ወታደራዊ ድጋፍ በመስጠት ቆስለዋል፣ ሕይወታቸውንም አጥተዋል። ሻዕቢያ የደርግ መንግስት በከፈተበት ጦርነት ተወጥሮና ተጨንቆ ባለበት ሰዓት ወያኔ ትግራይ ውስጥ ውጊያ በመቆስቆስ የመንግስት ሐሳብና ኃይል እንዲከፋፈል አድርጓል። በወያኔ ሬዲዮ የሻዕቢያ ነጻነት ጥያቄ ፍትሃዊ መሆኑን ለማስረዳት በብዙ ደክሟል። ሻዕቢያ በተለይ በአጼ ኃይለ ሥላሴ አገዛዝ መጨረሻና በደርግ የመጀመሪያ የሥልጣን ዘመን አካባቢ ኢትዮጵያን ለማዳከም ብዙ ሰርቷል። የኢትዮጵያን መንግስት ያዳክሙልኛል በማለት በብሔረሰብና በአገር ደረጃ ፓርቲዎች በማደራጀት በማሰልጠንና መሳሪያ በማስታጠቅ አንቀሳቅሷል። የኤርትራን ከኢትዮጵያ መገንጠል አምነው እንዲንቀሳቀሱም በማድረግ አሰማርቷቸዋል። እነዚህ ድርጅቶች አሁንም ቢሆን የኤርትራ መገንጠል ፍትሃዊ ነው፣ የህዝቡ ጥያቄ በሰላማዊ መንገድ ለመፍታት ያደረግነው አስተዋጽኦም ነው እያሉ በልበ ሙሉነት ይናገራሉ። የፈጸሙትና አሁንም በመፈጸም ላይ ያሉት እምነትና አስተሳሰባቸው ትክክል እንደሆነ ይከራከራሉ። ይሁን እንጂ የመገንጠል ጥያቄ የኤርትራ ህዝብ ጥያቄ ነው ብሎ መቀበል ያስቸግራል። ምክንያቱም አነስተኛ ቁጥር ያላቸው ሰዎች የተነሰሱት ሴራ ነው። ማንኛውም የፖለቲካ ፓርቲ ተደራጅቶ መንቀሳቀስ ሲጀምር የህዝብ አጀንዳ የያዘ ይመስላል፣ በህዝብ ስም ይከራከራል። የአጼ ኃይለ ሥላሴ፣ የደርግ፣ የኢህአዲግ መንግስታት በሙሉ ስለ ህዝብ ያልሰበኩበት ጊዜ የለም። ሁሉም ለህዝብ የቆሙ መስለው ለመቅረብ ይሞክራሉ። ሌሎችም የፖለቲካ ድርጅቶች ተመሳሳይ አካሄድ ይከተላሉ። ለህዝብ የቆመ እውነተኛ የፖለቲካ ድርጅት የቱ እንደሆነ የሚለየው ደግሞ ህዝቡ መሆን ይኖርበታል። ይህም የሚገለጸው በነጻና ፍትሃዊ ምርጫ ብቻ ነው። ሻዕቢያ በፊት የኤርትራን የመገንጠል ጥያቄ አንግቦ የተነሳው ራሱን የኤርትራ ነጻ አውጭ ድርጅት ጀብሃ ብሎ የሰየመው ይሄ አስኳል ድርጅት የአረብ ሀገራትን የመገንጠሉን ጥያቄ ተቀብለው በቁሳቁስ፣ በፋይናንስ፣ በስልጠና፣ ቢሮ በመስጠትና በመሳሰሉት እንዲደግፉት ማሳመን የቻለ ድርጅት ነበረ። ጀብሃ ከሻዕቢያ ውስጥ ተፈጥሮ ዋና አስኳል የሆነውን ራሱን ጀብሃን በኃይል ከደመሰሰ በኋላ ብቸኛው ነጻ አውጪ ድርጅት ነኝ በማለት አውጇል።
ከምስረታው አንጻር ካየነው ጀበሃ ቀዳሚ ድርጅት ነው። በአረብ ሀገራት ተቀባይነት የነበረው ድርጅት ነው። የመገንጠልን ጥያቄ ደግሞ እንደ መጽሐፍ ቅዱስ ቃል መለወጥ አይፈልግም። ሌላ ተለዋጭ ሐሳብም አያቀርብም። አንዳንድ ሁኔታውን ያልተገነዘቡ ሰዎች ከሻቢያ ጀበሃ ይሻላል ይያሉ ሲናገሩ ሰማለው። በኤርትራ መገንጠልና እንደ መንግስት መቆም ያላቸው አቋም ግን ተመሳሳይ ነው። ሻቢያም ሆነ ጀበሃ ኢትዮጵያን በተመለከተ ያላቸው አቋምና አካሄድ አንድ አይነት ነው። ሁለቱም የመጀመሪያ ዓላማቸው መገንጠል ሲሆን ነጻነት ከተገኘ በኋላ ደግሞ የኢትዮጵያን ሀብት በመዝረፍ መበልጸግና ማደግ ነው። ኢትዮጵያን እንደ ሞኝ በመቁጠር ንብረቷን መዝረፍ ቀዳሚ ተግባራቸው ነበረ። ኢትዮጵያ ይህንን ተረድታ ፍላጎታቸውን አላሟላም ካለች ደግሞ ኃይል ተጠቅመው ኢትዮጵያን ማጥፋት መውጋት ነው ግባቸው። በዚያም አለበዚህ ዋነኛ ዓላማቸው ኢትዮጵያን ማቆርቆዝ ነው። ኢትዮጵያ ሰላም እንዳታገኝ ማድረግ ነው። ይሄ በብዙ አጋጣሚዎች በተለይ በሻቢያ እንቅስቃሴዎች ላይ በግልጽ ያየነው ነገር ነው። ያለየነው ነገር ይሻላል ብለን ካልተከታተልን በስተቀር ሁሉም ኢትዮጵያን በተመለከተ አመለካከታቸው አንድ አይነት ነው። ሁለቱም ድርጅቶች ሆኑ ሌሎች ከኤርትራ ውጪ የሚንቀሳቀሱ የፖለቲካ ድርጅቶች በኤርትራ መገንጠል ሙሉ በሙሉ ያምናሉ። የስትራቴጂም ሆነ የስልት ልዩነት የላቸውም። ልዩነታቸው ሻቢያ የኤርትራን ጦር የደህንነት ኃይሎች ይመራል፣ ይቆጣጠራል፣ ህዝቡን ይመራል፣ ሌሎች ለዚህ ስልጣን አልበቁም። ቢበቁም በኢትዮጵያ ላይ ያላቸውን አቋም አይቀይሩም። የኤርትራ ድርጅቶች በየትኛው አጋጣሚ የኢትዮጵያና የኤርትራን ህዝብ በመተባበር በመከባበር በአንድነት መኖር እንደሚችሉ አይገልጹም። ነገር ግን የኢትዮጵያን ሀብት በመበዝበዝ ህዝባቸውን ለመቀለብ እንዳማራጭ አገር ለመቁጠር ይፈልጋሉ። በታሪክ ውስጥ በቅኝ ግዛት ስር ከነበሩ ህዝቦች ውስጥ ቅኝ ገዢው ከሀገሩ ገንዘብ አምጥቶ ማንኛውንም የቅኝ ተገዢውን ወጪ ሸፍኖለት ሲተዳደር የነበረ የኤርትራ ህዝብ ብቻ ነው። ቅኝ ገዢዎች በቅኝ ግዛት ከያዟቸው አገሮች ማዕድናት፣ የእርሻ ውጤቶችና ሌሎች ሀብቶች እየዘረፉ ወደ አገራቸው ሲወስዱ ይታወቃሉ እንጂ ከአገራቸው አምጥተው ሲያስተዳድሩ አይታወቅም። ባለፈው አባታችሁ ማን ነው ሲባሉ ኢሳያስ፣ እናታችሁ ሲባሉ ኤርትራ የሚሉት ልጆች አሁን አድገው በጎልማሳ እድሜ ውስጥ ይገኛሉ ብዬ ገምታለሁ። እነዚህ ልጆች በአሁኑ ጊዜ በቤተ መንግሥት ጥበቃ በቁልፍ ቦታዎች ተመድበው ኢሳያስን የሚያገለግሉ መሆናቸውን አንድ የቅርብ ወዳጅ አጫውቶኛል። በተለይ የሻቢያ አመራር በሁለት በተከፈለበት ጊዜ የአንጃ አባላቱን ለማፈንና ለማሰር ኢሳያስ የተጠቀሙት እነዚህን ልጆች ነበረ። አሁንም አንዳንዶቹ ከፍተኛ ቁልፍ ቦታዎች ላይ ተመድበው በመስራት ላይ ይገኛሉ። ውድ የኢትዮሜዳ ቤተሰቦች፣ በኮሎኔል አምሳሉ ገብረዝጊ ገብሩ ከተጻፈው የኤርትራ መዘዝ መጽሐፍ የመረጥንላችሁ ታሪክ አላበቃም። በቀጣይ ከመጽሐፉ ሌላ የመረጥንላችሁን ይዘን እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን ሰብስክራይብ፣ ላይክ፣ ሼር እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።